ሰላም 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 እንዴት ናችሁ? የተከበራችሁ የዩቲዩብ የሸብረቤት ቤተሰቦቼ፣ እኔ ሸበላው ማሪስ ባላለው ክብሩ ይስፋ ለመድኃኔ ዓለም አለውላችሁ። ያው እንግዲህ ገና ከእንቅልፌ ስነሳ ያው የቀረስኩኝ ነው። ዛሬ ክላስ አለ የሚለው ነገር ሰምቻለሁ እና በጠዋት አንድ ሰዓት ተነስቻለሁ እና የዛሬው ውሎዬን አብረን እንመለከታለን ማለት ነው። እስኪ አብረን እንፍታታለን። ዛሬ አሪፍ አሪፍ ነገሮች ይኖራሉ ብዬ አስባለሁ። ክላስ እንሄዳለን፣ አብረን እንማራለን። ብቻ አብራችሁ ቆያችሁ ብዙ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። የትም ሰዓት የምጠብቁኝ ይመቻችሁ። አዎ ያው ከቴሌካተር ሲመስለኛ መጣ መለኛው ክላስ አለ እንዴ? የሽንቱ ተቀይሯል። አይ እንግዲህ ያው ወደ ክላስ እስኪ እንደዚህ ነው በት በት የምንለው። ይህ ልኝ እስኪ እኔ ገና እኮ ነው የተነሳሁት። እና አሁን ስንት ሰዓት ነው? ስንት ሰዓት ነው የሚለው? አንድ ተኩል። እሺ ልታጠባ። ያው አብራችሁን ቆዩ። እንግዲህ ፊቴን ልታጠብላችሁ ነው። ያረዳል። እንዴ ስማ፣ ምን እሺ ነው? ክላሱ አልተነገረንም። ማን ተለቋል? ሁለት ሰዓት መሆኑ ታራቀ ልጅ እና እንሂድለት። እኔ ፊት ታጠብና ወጣለሁ። ክላስ አለ ወይ? የመበላት ችሽ ክላስ አለ አለ ክላስ አሉ። ሁለት ሰዓት እኮ ነው። አንቺ በቃ ፊቴ ልታጠብና ወደ ክላስ አብረን እንዳለን። የትም ሳትሄዱ ዛሬ ውሏችን ውሎ ነው የሚለው እናንተ ውሏችሁ ኔ ውሎ ይሆናል። እንግዲህ አባቴ አዳዲስ ነገሮች ነው። ያው እንግዲህ ተመልካቾቻችን፣ ያው ሳለፉ ዶል ሸዋ ቤቱ ምናምን ተይዟል። ያው እንግዲህ እንደምንለምደው በዚህ በአይላንዳችን ሸምተና እዚህ ምታያት ጋር ቤታችን ልታጠባል ማለት ነው። አፈር ልታጠብ። ኦ ማይ ጋድ ዌልካም ዌልካም ሀዋሳ ይገርማችሁ፣ ዛሬ አስቸሉ በጣም ያሉ እግዚአብሔር ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። ይመቻችሁ። ምትረጋግ ደግሞ ልብስ እንለብሳለን። ልብሳችንን ለብሰን ተዘጋጅተን አፈሽ ብለን ወዴት ነው የምናምረው? ወደ ክላስ። ያራዳ ልጆች ተከተለን። ልብሴን ስለብስማ አሳያቸዋል። ያው ልብሳችን እንግዲህ ያው ፋዛል እንቀያይራለን። ልብሳችን ቀይረን ወደ ክላሳችን እንሄዳለን ማለት ነው። ምንድን ነው ዋናው
አፈድ የስንፍና ምልክት ነው። እሺ ተማሪዎች አታርፉ። ተማሩ ሙሲ አገና ላስያችሁ እኔ እዚህ ልብስ ይችላል ክቡራትና ክቡራን ተመልካቾቻችን የዩቲዩብ ቤተሰቦቼ ሸብረብ ዩቲዩብ ቤተሰቦቼ ያው ጨርሼ ተንስቻለሁ። አሁን ቀጥታ ወዴት ነው የሚሄደው? ወደ ክላሴ ነው እንግዲህ ያው ጀለሶችን ልጣራ አብረን እንጠራቸዋለን። ከዛም በኋላ ወዴት ነው? ወደ ክላስ እናመራለን። ክላስም ሄድና ቁጭ ብለን የነገው አገር ተረካቢኛ አሁን እንግዲህ ያው በደንብ መማር ነው እንግዲህ አብረን እንማራለን። ተከተሉኝ። ያው እንግዲህ ወደ ናሆም እየሄድኩ ነው። ናሆም ያው እንግዲህ ያው ወደ ክላስ ነው ቀጥታ የምናመራው። እንግዲህ ሐዋሳ እዛ ካቢኔኛ ክላስ እንግዲህ ያው ቀጥታ ወደ ክላስ ነው የሚሄደው። ሰዓቱም እየረፈደ ነው። 2 ሰዓት ነው ጉዳይ ሆኗል። ይመቻችሁ እንግዲህ ሁላችሁ። የምንገኘው ከሳሚ ጋር ነው። ሳሚ የክላስ ልጅ ነው እንግዲህ ያው ሳቃይ ተማሪ ነው። ዱባይ እግዚአብሔር ነው። ነኝ ሳይ ዱባይ ማቃቸው ብዙ ሴቶች አሉ። አታጥቁ እግዚአብሔር ነው። ሺያብሽ ሺያብሽ ነው። ነው ነገር ወላጭ አይ አይ ምንድነው ሷ ታቆቶ እሺ ዛቆላ አለ ተማሪ ሞሊና አሉ። ሰው ዱባይ ተማሪ ነው። የክላሳችን ሳቃይ ተማሪ ነው። ዱባይ የሚያቃቸው ሰዎች አሉ። ላላለኝ አሚ ለምን ታለ ያራቶይ ቶይ ሳምባው እንግዲህ ሃይደውና ጀሞ እና የክላሳችን ልጆች እያንዳንዱ አርባዮች ናቸው። የሚገርማችሁ እና ኦኬ ይመቻችሁ ያራዳ ልጆች ያው ክላስ ሌል ስለሆነ እንዳጋጣሚ ሁሉም የተዋከበ ነው። ብቻ የሚሄድ አስጠልቶኝ እኮ ነው እንጂ እኔማ አንድ ሰው ከእናንተ አንድ ሰው አብሮኝ ቢሆንማ ይህኔ ክላስ ነበርኩኝ። አንድ ሰው አንድ ሰው ይጠፋል። ያው ተመልካቾቻችን የሸብረብ ዩቲዩብ ቻናላችን ነው ይሄኛው እና አጠገብ ያለው ናሂ ይባላል። እስቲ አስተዋውቃችሁ ናሂ ራስን። ሰላም ውድ ቤተሰቦቼ፣ እንግዲህ ጓደኛዬ እንዳለው እኔ ናሆም እባላለሁ። ያው አሁን ሸብረብ ቻናላችን ኢንተርቴን ለማድረግ ዋክ እያደረግን ወደ ክላስ እየሄድን ነው ብያችሁ ነበረ። ያው አሁን ለክላሳችን እየተላመደ ነው የምንገኘው። እንግዲህ ዋናው የክላስ ሜምበሬ ናሂ ናሆም ይባላል። እንግዲህ በጠዋት እየመጣ ይቀሰቅሰኛል። እኔ ገና 5ኛ ዓመት ነኝ ዘንድሮ ይብቃን ይቅርብን ብሎ ይኸው ውርስ ሳንበላ ይኸው ወደ ክላስ እየገባ ነው። እንደ ፍሬሽ ራሴ የሚገርምሽ ናሆም የቁርስ እኮ አልበላሁም። ራሴ ምን ይሻላል? ይህ የቁርስ ነገር እንዴት ሶልቭ እናደርገው? ምንም በቃ የሚሻል ነገር የለም። የሚገርማችሁ አንድ ከኛ ክላስ እስኪ ቆይ በጊዜ የሚነሳ ይጥፋ። ሁሉም መልእክተኛ ነው። ሁሉም ፈርምልኝ። ሁሉም ፈርምልኝ ፈርምልኝ ነው። እኔም አንዳንዴ አርቲስት ይመስለኛል አንቺኛ በቃ ከዚህ በኋላ የመፈረምና የመፈራረም አመት ያበቃል ብዬ አስባለሁ። እና ጀማችን ንገራቸው ምን ማድረግ እንዳለባችሁ። መቼስ ታውቃለህ። ጀማችን ምን እንገራቸው? ስለ ዩቲዩባችን ሰብስክራይብ ቻናላችን ሰብስክራይብ በማድረግ በዚህኛው ኒድ አይደለ ይቅርታ በመሀል ገባ እና ሰብስክራይብ በማድረግ በተለይ ደግሞ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ ሼር እና ሰብስክራይብ ማድረጋችሁ እንዳትረሱ። ቀጥታ ወሬተን ወደ ክላስ እንግዲህ ክላሱን መቅረጽ አይቻልም ስለሚባለው እንጂ እንቀርጻችሁ ቀርጽ ያሳያችሁ ነበረ። ግን ሁላችሁም ባላችሁበት ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። ሸብ ረብ የዩቲዩብ ቻናላችን ነው። አብራችሁን ቆዩ።
አይ ያው እንግዲህ ክላሳችን የሚሰጥ ተመልካቾቻችን ምን ማረበት ክላስ ይሄ ነው ልጆች አንንም ሳይገባ ቀድም ይወርጭላችኋል እንግዲህ ጀማው ያን ቸካዩት የዩቲዩብ ቤተሰቦች ያው እንግዲህ ምን ትባላለች የመጀመሪያ ወቃቸው ያኛው ነው እንግዲህ ሰብስክራይብ ዘጋችሁ እንዳት አስተማሪ እየመጣ ነው መሰለኝ አብረን እንማራለን አይ ይመችል ተመካኞቻችን ያው እንግዲህ አሁን ከክላስ ወጥተናል ግቢ ሲሆን እኮ በቃ የስ አይ በቃ አጠር መጠን ያነሽ ክላስ በቃ ደስ የምትልካት ሚላሳይሽ እንደው ጂ ጸደት ያለ ክላስ ሩም አግኝተናል አሁን ስንወጣ የመጀመሪያው ክላሳችን ግን ለነገሩ እኮ ነው ክላሳችን እንዲህ ነው እ አዋሳ ወደ ዶርም እናመራለን ያስተባራል ትምህርቱ ይሄኛው ነው እንግዲህ ምንድነው ይሄኛው the machine driving system is intercomposition with interaction የሚል ነገር ሳይሆን አንተ ነው ሪሰርች እንዴት ነው መሰለህ ለቀኒ ዛሬ ተማርነው ሪሰርቻችን ሪሰርች ነው ያው ፊዚክስ እንደሞናችን መጣን ሪሰርች ማመን ሜቶዶችን ነው እንትን ይያልን የነበረው ያሳይ ዞሮ ያው የሆነች የሚያስፈልገንን ነገር ይዘን እንጣራለን አፕላይ ማድረግ ነው ከዚህ በኋላ ይመቻችሁ ሁላችሁም ማላችሁበት መልካም ጊዜ እንመኝላችኋለን ሁሉ ጊዜ እንደምላችሁ ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ይመቻችሁ ያላችሁ አይ